ሰላም ሰላም ጤና ስትል እንዴት ናችሁ? አማን ነኝ ከማይክ ቴክ። እንዴት ነው ስራዎች እየሰራችሁ መሆን አለባችሁ? ክሌም ያረግን መሆን አለብን። ብዙ ስራዎች እያሳዩአችሁ ነው። ዛሬ ደግሞ እንደዚሁ ሌላ አይነት ስራ ይዤላችሁ መጥቻለሁ። ASR ኦር ደግሞ አስተር ሮኬት የሚባል እዚህ ጋር እንደምታዩት አስተር ሮኬት የሚባል እንደምታዩት ሊንኩ ልከላችሁ እናንተም ተከፍላችሁ ይሆናል። ይሄኔ ግን እኔ ያው 3 ጊዜ አውጥቻለሁ ፔመንት እና ዛሬ እንደም አንደኛው ቱዴይ ነው 100 ሺህ ነው ያክል አውጥቻለሁ። ስለዚህ ይሄን ስራ እንዴት እንደምንሰራ ደግሞ የተለመደውን አሰራሮችን በስቴፕ ስቴፕ አሳያችኋለሁ። ለቻናሌ ግን ምን ቻናል ላይ ነው እነዚህ ስራዎች ፖስት የሚደረጉት ካላችሁ ማይክ ቴክ ሚል ዩቲዩብ ቻናል ላይ አለ። እዛ ቻናል ውስጥ ብትገቡ እንደምታዩት 185 ቪዲዮዎች አክላሉ። ገብታችሁ ሁሉንም መስራት ስላላችሁ፣ ሁሉንም ክሌም ማድረግ ስላላችሁ፣ ሁሉንም ማየት ስላላችሁና ስታዩ ግን ቪዲዮዎችን ስታዩ ዝም ብላችሁ እንዳትወጡ ላይክ እያደረጋችሁ ማለት ነው። ስለዚህ ይሄን ካልኳችሁ አሁን ማሳያችሁ ስራ ደግሞ በስነ ስርዓት ፎሎ አድርጉና ልክ እኔ ክሌም ዳረኩት ክሌም እንድታረጉ በስነ ስርዓት ፎሎ አድርጉ። ስለዚህ ሙሉ ስቴፑን አብረን ያለን አስተር ሮኬት ሚል ኤሮፓ አለ። ይሄንን ሊንኩን አስቀምጬላችሁ ነበረ፣ አሁንም ዲስክሪፕሽን ላይ አስቀምጥላችኋለሁ። ኦር ደግሞ ቴሌግራም ላይ ታገኙታላችሁ። ወዲያው ይሄን ቪዲዮ ማየት ሲጀምሩ ሊንኩን ታገኙታላችሁ። ስለዚህ አስተር ሮኬት የሚባል ራሱ የቻለ ኤሮፓ አለ። ይሄንን ኤሮፕ አሁን እንዳሳየኋችሁ ሲምፕል ስቴፖችን ክሌም ለማድረግ ያክል ነው። ስታርት ብላችሁ ቦቱን እናስጀምራለን። እንደምታዩት አስተር ሮኬት ሉዋስዋፕ ላይ ማርኬት ላይ አለ ነው የሚለው። ቼክ አላረኩትም ግን ሉዋስዋፕ ላይ አለ ብሏል። ሉዋስዋፕ ላይ ገብተን ቼክ ማድረግ እንችላለን። ብዙ ጊዜ ኮይን ማርኬት ካፕ ላይ፣ ኮይን ጎ ላይ፣ የተለያዩ ማርኬት ፕሌስ ላይ ሊቀመጡ ይችላሉ። እሱ አይደለም ዋና ጥያቄያችን። እኛ ጥያቄያችን ያው መቼ ስዋፕ የሚሆን ነገር የሚለውን ነገር ነው። ኮንትራክት አድሬሱ በዚህ ቼክ ማድረግ እንችላለን። ምን ያህል ሰው ይዞታል አልያዘው የሚለውን ነገር ቼክ ማድረግ ይቻላል። ላይ ላይ ክሊክ ስታደረጉ ጀስት ዌብሳይት ነው ኦፕን ብሎ ወደ ቶሞ ቼን ዌብሳይት ያለበትን ወደዛ ይወስድንና ያሳየናል። ልም ቼክ አናደረጉም ዌብሳይት ላይ ነው የሚከፍትልን። ቶሞ ስካን ማለት ያው ቶሞ ቼን እያልኩ ማሳያችሁ ልክ እንደ ትሮን ስካን በትሮን የሚሰሩ ቢኤስሲ ስካን በቢፒ20 የሚሰሩ እንደዚህ ማለት ነው። እንደምታዩት እዚህ ላይ 4890 ሰዎች ሆልደርስ አሉ። እነዚህ ሰዎች ግን አንዱ ሰው እኔ አሁን ለምሳሌ ሆልድ ያደረኩትን 100,000 ቅድም አሳይቻችኋለሁ። 175,000 ያክል አለኝ መሰለኝ፣ 175,000 አለኝ ማለት ነው። ይሄ አንዱ እዚህ ውስጥ ካለው አንዱ እኔ ነኝ። ትራንስፈር ከተደረገ ደግሞ ይሄን ያክል ትራንስፈር ተሰርቶበታል፣ ማለትም ያው በስራው ላይ ማለት ነው። አጠቃላይ ሰፕላይ ማክሲማም ቶታል ሰፕላይ እንደምታዩት 9 ትሪሊየን ነው አይደል? ይሄ ትሪሊየን ያክል አለ እንግዲህ፣ ከዛ ውስጥ 4800 ምናምን ያክል ነው። ስለዚህ ቶሎ ብሎ ሁሉም ሰዎች ሆልድ ሳያደርጉት በፊት እኛ ቶሎ ብለን ክሌም እናደርግ። ከዛ በኋላ ያው ወደ ሂሳብ ወደ ምናምን ነገሮችን ሲወጣ ጊዜ የተወሰነ እናገኝበታለን። አሁን ላይ ከሂሳብ ደረጃ ይህን ያክል ነው ምናምን አላሉም። ፌብሩዋሪ 28 ግን ስራው እንደሚያልቅ ተናግረዋል። ዛሬ ፌብሩዋሪ 19 ነው፣ ዊች ሚንስ 10 ቀን ከአስር ቀን በታች ያክል አለን። ስለዚህ ምንድን ነው የምናደርገው? እዚህ ያሉትን ቻናሎችን ሁሉም ነገሮችን ጆይን እናደርጋለን። ስለዚህ ጊዜው ሳይሄድ በፊት ታስክ ቱ ፐርፎርም የሚለው መጨረስ አለብን። ጆይን አወር ቴሌግራም ቻናል፣ ቴሌግራም ግሩፕ፣ ፎሎ አወር ትዊተር። ሌላ የአድቨርታይዘር ቻናልና ግሩፕ አላቸው፣ እሱንም የእነሱንም ትዊተራቸው ፎሎ እናደርጋለን። መጨረሻ ላይ ዩቲዩባቸውንም ሰብስክራይብ እናደርጋለን። ስለዚህ እነዚህ ሁሉም ነገሮች በጣም ሲምፕል ናቸው። እየገባን ሁሉንም ጆይን ማድረግ ፎሎ ማድረግ ብቻ ነው የሚጠብቅብን። ትዊተር ላይ ምንም አይነት ሪትዊት ኦር ደግሞ ላይክ ምናምን አድርጎ አላለም። ስለዚህ ፎሎ ማድረግ ብቻ ነው የሚጠበቅባችሁ። ትዊተር ለምሳሌ ክሊክ ስታደርጉ ኦፕን ብላችሁ ስትሄዱ ትዊተሩን ጀስት ፎሎ ማድረግ ብቻ ነው የጠየቀው። ስለዚህ ፎሎዊንግ እንደምታዩት ፎሎ አድርግ ያለው ሁሉንም ቻናሎቹም ግሩፖቹንም እንደዛው ታደርጋላችሁ። ከዛ በኋላ ከጨረሳችሁ በኋላ ሰሚት ዲቴል ትሉታላችሁ። ሰሚት ዲቴል ስትሉ ካፕቻ ያመጣላችኋል፣ የእናንተ ሌላ አይነት ካፕቻ ያመጣል። ትክክል ከሆናችሁ ፕሮሲድ አድርጎ ያልፋል፣ ካልሆነ ግን እንደ አዲስ እንድትሰሩ ይጠይቃችኋል። እኔ ካፕቻውን ሶልቭ አረኩኝ እዚህ ጋር የሚታየኝ። ከዛ በኋላ ሀቢ ጆይንድ አወር ቴሌግራም ቻናል እነዚህ ሁለቱ ይላችኋል። አዎ ጆይን አድርጌያለሁ። ጆይን ካደረጋችሁ ዩዘርኔማችሁን አስቀምጡ ነው የሚለው። ዩዘርኔሜ አት አማኒ ቱቪ አስቀመጥኩኝ። ባይ ዘ ወይ ሁላችሁም ኮሚኒኬት ለምታደርጉኝ ሰዎች በዚህ ኮሚኒኬት ማድረግ ስላላችሁ አት አማኒ ቱ ብላችሁ፣ ስለዚህ በዛ መሰረት ዩዘርኔማችሁን ታስቀምጣላችሁ። ከዛ በኋላ ደግሞ ወደ ትዊተር ይሄዳል። ትዊተር ይሄንን ትዊተር እንትንና ይሄንን አድቨርታይዘር ትዊተራቸው ፎሎ አድርጋችኋል። አዎ አድርገናል። ስለዚህ ካደረጋችሁ እቺን ኮፒ አድርጓት ትዊተር ሊንካችሁ ለመስራት ነው። ስለዚህ ይሄን አይደለም እቺ ሰማያዊ ፓርቷ ብቻ ኮፒ ታደረጉና
እንደዚህ ብላችሁ ፔስት አድርጋችሁ ትጽፉታላችሁ እዚ ላይ። ከዛ ዩዘር ኔም የሚለው መጨረሻ ሳምዋን አበበ ከሆነ ስማችሁ አበበ ብላችሁ ጀስት ዩዘር ኔማችሁን ብቻ የትዊተር ማለት ታስቀምጣላችሁ። ከዛ በኋላ እንደዛ አድርጋችሁ ሰሚት አድርጋችሁ ማለት ነው። ከዛ በኋላ ሲቀጥል ደግሞ ሃቪ ጆይን ዳር አድቨርታይዘር ቻናል ግሩፕ የቴሌግራም ነው። አዎ የስ ብቻ ነው የምትመልሱት። የስ እዚህ ጋር ከታች የስ መርጣችኋል። ከዛ ዩቲዩብ ላይ ገብታችሁ ሰብስክራይብ አድርጋችኋል ወይ? ሰብስክራይብ አድርገናል። ሰብስክራይብ ያደረጋችሁበትን ኢሜይል ለምሳሌ እኔ ኤግዛምፕል ማይክ ቴክ ኢሜል አለ @gmail.com እሱን ሰብስክራይብ ያደረኩበትን ኢሜይል ስለሆነ እሱን አስቀመጥኩኝ። ከዛ በኋላ ቻናል አንድ መጨረሻ እንዳለ ጆይን አድርጋችኋል ወይ ነው። አዎ ትሉትና ደን ሚል ኦፕሽን ይመጣል። ደን ትላላችሁ። ከዛ የቶሞቼን ዋሌት አድሬሳችን እንድናስገባ ይጠይቀናል። ቶሞቼን ዋሌት አድሬሳችን ያው ከትረስት ዋሌታችን ላይ እንሄድና ይሄንን የዚህንና የቶሞቼን ዘሴም ነው ችግር የለውም። ቶሞቼን ከዚህ ፊት ብዙ ጊዜ አይተነዋል። ቶሞቼን ይሄንን ማለት ነው ሪሲቭ ብላችሁ ኮፒ ብለን ሂደን እዚህ ላይ ፔስት ማድረግ ማለት ነው። እዚች ጋር ፔስት ታደርጋላችሁ። ከዛ በኋላ ኮንግራጁሌሽን አማኒ ዩ ሃቭ ሰክሰስፉሊ ፓርቲሲፔትድ ኢን ዘ አስተር ሮኬት ኤስአር ኤርድሮፕ። ስለዚህ በዚህ መሰረት ይሄንን ጨርሰ እንትን ብለሃል። ከዚህ በኋላ ሪፈር አድርግ ፎር ሞር እንትን ኢንካም ማለት ነው። ስለዚህ ስታቲክስ ስታዩ 00 ነው፣ ምንም ነገር የለም። ሪፈራል ሊንክ እዚህ ጋር አለ። ይሄንን ሼር እያደረግን ለብዙ ሰዎችን ሪፈራል ሊንክ የምትሰሩት ለብዙ ሰዎችን ይሄንን እዚህ ጋር ያለው ሊንካችሁን ኮፒ ታደርጉና ብዙ ሰዎች ላይ እየላካችሁ እነን ሰዎች በእናንተ ልክ ሲገቡ 2000 ይሰጣችኋል። እንደምታዩት ሴት ኦፍ ባላንስ ዋዝ ቼንጅድ ፕላስ 2000 የሚለኝ መጀመሪያ 1500 ነበረ። እቺ 1500 ሪፈር ከማድረግን በፊት ሌላ ነገር ላሳያችሁ። ክሌም ቦነስ የምትል ኦፕሽን አለች እዚህ ጋር ከታች ስትመጡ፣ ስታስቲክስ፣ ዊዝድሮዋል፣ ክሌም ቦነስ ኢንፎርሜሽን፣ ሊደር ቦርድ የሪፈራል ነው ይሄ፣ ባክ እና ሜን ሜኑ የሚል አለ። ስለዚህ ክሌም ቦነስ ስትሉት ስንት ይሰጣችኋል? 1500 ይሰጣችኋል። እኔ ልክ ክሌም ቦነስ ስለው ስራውን እዚህ ጋር 00 የሚላችሁ ክሌም ቦነስ ካላላችሁት በስተቀር አይሰጣችሁም። ስለዚህ 1500 ሰጠን፣ 1500 ኤኤስአር። ስለዚህ ያንን ዊዝድሮዋል ስትሉት 8000 ነው የሚጠይቀው። 8000 ለማውጣት ደግሞ የግዴታ እዚህ ጋር ስንት ይቀረናል? 6500 ይቀረናል። ስለዚህ 6500 ኬት እናመጣለን ካላችሁ የግዴታ ቢያንስ 3 ሰዎች ሪፈር ማድረግ አለብን ለመሙላት። አንድ ሰው ሪፈር ሲደረግ 2000 ነው የሚሰጠው። ስለዚህ 3 ሰዎች ሪፈር ስናደርግ 9000 እናገኛለን። ስለዚህ የነበረ 1500 ላይ ኦቨር 8000 ይሆናል። ስለዚህ ማውጣት ይችላል። ማክሲማም ደግሞ 100000 ነው። ከዛ በላይ ደግሞ ማውጣት አይቻልም። ስለዚህ እንደዛ ሪፈር አረኩና እኔ ሰዎች ላይ። ከዛ በኋላ ስታቲክስ ባላንስ ሳይ 7500 ነው ያለው፣ ትንሽ ይቀረኛል። አሁን 9500 ደረሰ። ከዛ ስታቲክስ ሳይ 9500 ከሆነ በኋላ ዊዝድሮዋል ለማድረግ ፈለኩኝ። ከዛ ዊዝድሮዋል ኦፕሽን ጠየኩኝ። ስንት ነው ማውጣት የምትፈልገው? 8000 ሚኒማም ነው፣ ማክሲማም 100000 ነው ተባለ። 9500 ነው ያለኝ። 9500 አልኩኝ። 9500 ስጠይቅ የቶሞቼን ዋሌት አድሬስን ድጋሚ አስገባለኝ ለማውጣት ማለት ነው። አስገባሁኝ። ከዛ በኋላ 9500 ይሄን ነው ማውጣት የምትፈልገው ወደዚህ ኮንትራት አድሬስ ኮንፊርም አድርገን አሉት። ኮንፊርም የምትል ትመጣለች እዚህ በግራ በኩል። ኮንፊርም አደረኩኝ። ከዛ በኋላ ይር ዊዝድሮዋል ሪኩዌስት አማውንት 9500 በ48 ሰዓት ውስጥ ይደርሳል ተባለ። በ48 ሰዓት ውስጥ አይደለም የሚደርሰው፣ ቶሎ ይመጣል። ከዛ በኋላ ያው ሊቆይ ይችላል፣ ያን ያክል ድረስ ሊቆይ ይችላል ነው የሚሉት። አስተር ሮኬት እንደምታዩት 9500 ትናንትና ላይ ላከልኝ ማለት ነው። የስተርደይ ይሄ 8 ማለት ነው በኛ ሲቆጠር 8 ሰዓት ከሩብ ከምሳ በኋላ ማለት ነው። ኢቭን ዛሬ አንድ ቀን ለራሱ አልሞላም እና ትናንትና ወዲያው ዊዝድሮዋል ተደርጎ ወዲያው የደረሰ ነገር ነው። የሆነ ሰዓታቶች ውስጥ ላይ ነው ይሄንን ዊዝድሮዋል ያረኩበትን ለምን አናየው? ዊዝድሮዋል የጠየኩበት ሰዓት ኮንፊርም ያረኩበት እንደምታዩት ጠዋት ላይ ኦልሞስት 2 ሰዓት ላይ ነው። ከዛ ከ6 ሰዓት በኋላ ደረሰልኝ ማለት ነው። እንደዛ ነገር ነው። ከዛ በኋላም ዊዝድሮዋል አድርጌ ያለው ስንት ነው ያረኩት? 70 ምናምን እንደዚህ። ከዛ በኋላም ዊዝድሮዋል አድርጌ ያለው ዛሬም ጠዋት ላይ መሰል ያው እዚህ ጋር 64000 እንደምታዩት እዚህ ጋርም ድጋሚ ዊዝድሮዋል አድርጌ 64000 እንደምታዩት ዊዝድሮዋል አድርጌ እሱንም ገባ። እዚህ ጋር እንደምታዩት 64000 አለ። ይሄም ትናንትና 2 ሰዓት ማነው 8 ሰዓት ተኩል ላይ ነው። ይሄም ጠዋት 3 ሰዓት ከ30 9:30 ማለት 3 ሰዓት ከ30 ላይ የጠየቅኩትን ዊዝድሮዋል ነው። አሁን ደግሞ ሪሰንትሊ 100000 106000 ያዝዤ ለካ 100000 ነው ማውጣት የሚቻለው ማክሲማም። ከዛ 100000 አልኩኝ። 100000ን ኮንፊርም አድርጌ ዛሬ ጠዋት 100000ን ኮንፊርም አድርጌ ዛሬ ጠዋት ላይ እንደምታዩት 7 ሰዓት ማለት 1 ሰዓት ላይ ነው ዛሬ ጠዋት 1 ሰዓት ዊዝድሮዋል ያደረኩትን እንደምታዩት እዚህ ጋር
ሁለት ሰዓት ከሩብ አሁን 20 ጉዳይ ለ3 ነው የሚለው ሁለት ሰዓት ከሩብ ሲል ማለትም በአንድ ሰዓት ከሩብ ውስጥ 100,000 ደረሰ ማለት ነው። ስለዚህ በእንደዛ መሰረት ስራዎችን ሰርተን ክሌም ማድረግ እንችላለን። ሪፈር ግን ማድረግ አለባችሁ። ብዙ ሰዎችን ሪፈር እያደረግን ክሌም ማድረግ እንችላለን። ኮንትራክት አድሬሱ የኤስአር ለመፈለጋችሁ እዚህ ጋር ያለው ኮንትራክት አድሬሱ ነው። ይሄንን ኮፒ አድርገ ሄዶ ማስቀመጥ ይቻላል። አዘርዋይስ እዚህ ታች የምታገኙትን እዚህ ጋር ይታያችኋል አለ። ይሄ ኤስአር ኮንትራክት አድሬስ የሚለው እሱን ወስዳችሁ ኮፒ ማድረግ ትችላላችሁ። እዚህ ጋር ስትገቡ ኢንፎርሜሽን እያልን የሚሰጠን ኢንፎርሜሽን አለ። ይህንን ካፕቻ ሶልቭ ማድረግ አለብን የግዴታ ኢንፎርሜሽን ለመውሰድ ማለት ነው። WUR ይመስለኛል W መሰለኝ የሚታይ ትክክል አይደለውም። ስለዚህ UHQM ይሄ ትክክል ነው። ካፒታል ስሞል ማድረጉ ችግር የለም። ስለዚህ ይሄን ኢንፎርሜሽን ካላችሁ በኋላ እቺን ኮንትራት አድሬስ ኮፒ አድርጓትና ሙሉን እንዳታስቀምጡት ጀስት እንትን ያለው ይሄ ዌብሳይት ስለሚወስዳችሁ እዚህ ጋር ከዜሮ በኋላ እቺ ስላሽ ምልክቷል ከዛ ወደዛ ያለውን አጥፉት እንደዚህ። ከዛ ይሄንን ኮፒ አድርገን እንሄድና ትረስት ዋሌታችን ላይ እንሄዳለን። ኮንትራክት አድሬሳችን ለኤስአር ይሄን እንድመጣላችሁ ማለት ነው። ስለዚህ ሰርች በተን ላይ ሰርች ስሉና ቴስት ታደርጉታላችሁ። ከዛ በኋላ አድ ከስተም ተኮን በሉት ኢቴረም የነበረውን ኔትወርኩን ይሄን ስማርት ቼን ቀይሩ ትነኩትና ማን ነው ስማርት ቼን አልኳችሁ ቶሞ ቼን ማለት ነው። ቶሞ ቼን እንቀይራለን። ከዛ ፔስት እንለዋለን ላይ አስተር ሮኬት ብሎ ይመጣል። ደን ስለው እኔ ወደ ባላንስ ይወስደናል 173,500 ብሎ ይቀመጥልኛል። በእንደዚህ መሰረት ይሄን ስራ ክሌም አድርጉ። በጣም ሲምፕል ስራ ነው። ስለዚህ ሊስትድ ሲሆን አሁን ላይ ፍሪ ነው። ሊስትድ ሲሆን ግን እንደዚህ አይነት ነገሮችን አናገኝበትም። ጀስት ሂሳብ ወጥቶለት ግን የተወሰነ እናገኛለን እንደፈለግን ለማድረግ ማለት ነው። ስለዚህ ይህን ካልኳችሁ የዛሬ ስራችን ይሄ ነበረ። ዛሬ ቪዲዮ መጨረሻ ላይ ግን እንደተለመደው ቅዳሜ ነው፣ የግዴታ ጊቨዌይ አለ። ስለዚህ ለአምስት ሰዎች ምን እንደምሰጥ ባላቅም፣ ለአምስት ሰዎች ግን ጊቨዌይ መሰጠው ይኖራል። ስለዚህ ለአምስት ሰዎች ላይ ሜይ ቢ ቲአርኤክስ ነው ሊሆን የሚችለው። ቲአርኤክስ ልሰጣችሁ ስላለው ስለዚህ በዛሬ ማታ ኦር ደግሞ ነገ ጠዋት ሊሆን ይችላል ምሰራው ቪዲዮ። ከዚህ በኋላ በምሰራው ላይ ለአምስት ሰዎች ጊቨዌይ አለ። ስለዚህ ኮሜንታችሁ እንዳትረሱ፣ የቲአርኤክስ ዋሌት አድሬሳችሁን ኮሜንት ማድረግ እንዳትረሱ አያይዣለሁ ብላችሁ። ከምን በላይ ግን ኮሜንት ማድረጋችሁ ሳይሆን ኮሜንት ለምታደርጉ ሰዎች ቪዲዮውንም በዛው ልክ ላይክ እያደረጋችሁ እና የዛሬ የነበረው በዚህ እንጨርሳለን። በሌላ ቪዲዮ በሌላ ስራ እስከምንገናኝ ግን ሰላም ሁኑልኝ። ባይ ባይ።